አንዱ አንተ አንተ ዝንጋቴ የለለ አሜን አንተ ዝንጋቴ የለለ የዳዋ እስባከለ አንተ ዝንጋቴ የለለ በየዘባይ ብላላክ ማርያም በየዘባይ ብላላክ ማርያም አና የዳዋ አጆዱ ዲያዳላን አዚያም ዲያገዲያዘ አምባናው ምንዲያው አንዲዬ አንዲዬ የታዋ አንተ ምን አልከኝ እኔ ጌታ አንተ ዲማርክ ተፈለክ አሜን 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 ላለሁኝ አንተ ቀጣጥለህ አሜን ላለሁኝ እንዲያገርብኝ እንዲያመላብኝ የታዋ አንተ ፈልቀ እንደማይገርብኝ እንደሚወላለኝ እኔ አጋለሁ አንዲ የዳዋ አንዲ የዳዋን የዳዋ አንዲ ማዛዝ ዘውነኝ እንዴት መበላ ለምን የማይመጣው ከዚህ ያው ብዙ ሰው እየመጣ እየሻረ ይሄዳል እና ያለው ነገርኛም ብዙ ያለ ስለሆነ እስከደም ይዘያ ብለን መጣን እና እንግዲህ ብዙ ነው ስጥነኛ አናውቅም እና ብቻ ግን ደስ ይላል ሁሉ ነገር ያለው ነገር ደስ ይላል ያን ምንም ሳይነኩ ምንም ሳይደረጉ ያለውን ነገር ታያለህ ራሳቸው ይጮሃሉ ራሳቸው ለቀናል ይላሉ በጣም ያሳምናል ደስ ይላል እኔ አሁን ያሜ ነበር እየተሻለ አፌ ወገቤን ያሜ ነበር ሽር ያለው አልሐምዱሊላህ ሁሉም ይየው በጣም ደስ ይላል በጣም ውስጥ በጣም ደስታ ያገኛል ስታየው ገና ትሸራለህ እንኳን እና ተዘየረ ደስ ይላል ሁሉም መጥቶ ይዘየል ሁሉም መጥቶ ይይነላል الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم اسمي محمد سنبوب بار الله ويا باتي اسم محمد علي جنو ناصر شهية منيتا مهمانو تاكو قط يالو مهمانو تاكو شكر يالو يو كنبيو تزاز يالو ካልሃም አምሪያሎ ትክክለኛ አስተካክለው የሚሰሩ ወልይ ነበሩ እና
በሀያታቸው የሰሩት የመጀመሪያ እዚህ ጀማቸው ላይ ዑለሞች ተሰብስበው አንድ ላይ ከ300ም ከ400ም የበለጠ ዑለማ አብሯቸው ይኖራል። በዛ ላይ ሰውየው ጀማ ሶላት ሳይሆን ሶላት ማሳለፍ ሳይሆን ጀማ ሶላት የሚያሳልፈው ሰውዬ አንድ ፍኝ ቡናና ሰባት ሸክም እንጨት የሚጠጡ ነበሩ። በማሳለፉ ሳይሆን አብሮ ባለመስገዱ ማለት ነው። ሸሪአውን የመጠባበቃቸው ይህን ቀድር ነበረ። እና ሁለተኛ ደግሞ በቀን በየቀኑ 11 ጊዜ ቁርአኑ ኸትም ያደረጉት ነበር። ከዛ በኋላ የመጣው ይኸው ይሽርባቸዋል። እስካሁን ድረስ ታያታቸው ካለፈውም ወዲህ የመጣ ሁሉ ይሸርባቸዋል፣ ያጋግሉባቸዋል፣ የመከነ ይወልድባቸዋል። ብዙም ባና በዛ እዚሁ ላይ እናሳርፈዋለን። ለእሳቸው ሁኔታ ይኸው የምናየው ይኸው አሰራሩ ይኸው ሁኔታውን በአመት እየጨመረ ተሳዳቢውም መቀኛውም ዙሪያውን ሲያወራ እየጨመረ እየደነፋ ነው የሚሄደው። አባባ ሽፋው የሚባል አንካሴ ልጅ ነው ብለዋል። ልጃቸው ነው እስካሁን ድረስ አሁንም እየተሰራበት ነው። በሱ ተሰርቶ በሱ ምሎ በሱ በሬ ገብቶ የሄደ ሰው በይፋ እንዲታወቀን ያለው ኸይር ማያገኝ አይኖርምም፣ ውሎ ማያድርም። ያው ይታመማልም ይሞታልም፣ ብዙ ስቃያትም ያገኘዋል ማለት ነው። የከዳ ሰው በሱም ውሎ ከርቶ የሄደ ሰው ያው እስካሁን ድረስ እየታረቁበት እየተማማሉበት በሱ ከመንግስት ጋር ሆኖ እየተዳደሩበት መተዳደሪያችን የሀገር መተዳደሪያ ነው። ያው እምቢ ብሎ ያፈነገጠ ሰው ያው ነጃ ሊኖር አይችልም ማለት ነው። ስለ ሸህይ ታሪክ እኛ ከእኛም በፊት በሀያታቸው እሳቸው በነበሩ ጊዜ በሀያታቸው አዛኝ ናቸው፣ ረሂመላህ ናቸው፣ ሙስሊም ናቸው። ምስኪን ያበሉ ነበር፣ የታመመ ያሽራሉ። የዲህየ ሰው መጥቶ ተወስኖ በራሱ ይከብራል። የመከነ ወልዲያ የተጣላ ይታረቃል። አምኖ የታረቀ ሰው ቢከዲያ አይሆንለትም። በእሳቸው ታርቆ በእሳቸው ቃለ መሐላ ገብቶ ከርቶ መታለሁ ቢል ከርቶ ገላለሁ ቢል እስካሁን ድረስ በእኛም በሀያታችን እስካሁን ድረስ ለ27 ዓመት እየሰራን ነው። ከዛም በፊት ታሪካቸውን በምንሰማበት ከቤቶቻችንም ጭምር በእሳቸው አምኖ የገባ ሰው አንዲያች አይነካውም፣ ቢተኩስም አይመታውም፣ ቢከዲያም አይገለውም። እስካሁን ድረስ በጣም አዛኝ ናቸው። ወፉም አላፉም ቋንቋ ሁሉም ቋንቋ አላቸው። አውሬ ሳይቀር ሰው ሳይቀር ጅን ኢንሱ ሳይቀር በሳቸው የማይሽር በሳቸው የማይታረቅ በሳቸው የማይበላ በሳቸው የማይጠጣ አህለል ሙስሊም ናቸው። የአላህን ዲን ይጠብቃሉ፣ የአላህን ሙስሊምነት ይጠብቃሉ። ማንም ሰው ሶላት አንድ ተጓጣ ቢያሳልፍ ተሳስቶ እንኳ ቢያሳልፍ ታላህ የሚታረቅበትን ነገር ታላህ ማርታ የሚያገኝበትን ነገር የአላህን ትእዛዝ አሟልተው እንዴት ወዲ አላህ ከፋራ ወጥቶ መታረቅና ወዲ አላህ መቶበት እንዲያለበት ምክር ይሰጣሉ። በደንብ አድርገው የሚሰሩ ናቸው። ካሉ ከሀያታቸው ጀምሮ በእጃቸው የሚይዙበት ቆቲያቸው፣ ዘንጋቸው፣ ሙርክዛቸው እኔ እንኳ ብጠፋ የማይጠፋ ብለው ለዓለም ልጅ እስከ ልጅ ድረስ መሬትና ሰማይ እስተፈረሰ ድረስ የማይጠፋ የማይረክስ እገሌ ልጄ እገሌ ወንድሜ ልጅ ታይሉ እኔ ትጠፋ እንደኔ ሆኖ ህዝብን የሚያስተዳድር የሚጠቅም ብለው በሀያታቸው ዘንጋቸውን አባባ ሽፋው የሚባል አስቀምጠው ሄዱ። በአባባ ሽፋው ተማለ፣ በአባባ ሽፋው ተታረቀ። አይቀያም፣ አያፈርስም፣ ቢከያም አይሆንለትም። በትክክለኛ እስካሁን ድረስ እኛም ከዛ ከቤቶቻችን በመቀበል ከቅድመ አያቶቻችን በመቀበል
እስካሁን ድረስ በእኛ አባባሽ ፈው ይባል በመንግስት ውቅና አግኝቶ በአማራ ክልል መተዳደሪያ ወጥቶለት በህግ ተከብሮ እስካሁን ድረስ የገደለ ሰው እየታረቀበት የጠፋ ሰው የሰየረ ሰው እያመነበት የተጣላ ሰው እየታረቀበት በህግ ውቅና አግኝቶ ትክክለኛ ዛሬ ህብረተሰቡ የሚጠቀምበትና ዓለምንም ነገር ህብረተሰቡ አብሮ እየተጋገዘበት ያለው። አመሰግናለሁ። ስሜ ያለ መሐመድ ይባላለሁኝ። የከላላ ወረዳ ባህልና ቱሪዝም ጽህፈት ቤት ኃላፊ ነኝ። እንግዲህ ዛሬ ላይ ያው የደገር ጌታው ሸየን መውሊድ ያከበርን ነው። ከስከዛሬው ለየት ባለ ሁኔታ ያከበርን ያለ ነው። በአልተለመደ ሁኔታ የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊም ባለሙያችም ተገኝተው በደማቅ ሁኔታ ያከበርን ነው። እንግዲህ በየአመቱ ከመቶ ሺዎች የሚቆጠሩ ከተለያዩ አካባቢዎች ከኢትዮጵያ ከሁሉም ክፍሎች በሚባል ሁኔታ እየመጣ እዚህ ያከብራል። ያው እንግዲህ ሃይማኖትን አይለይም፣ ክርስቲያኑም ሙስሊሙም አይልም። ሁሉንም ማንኛውም ሰው እየመጣ በየአመቱ ያከብረዋል። በጣም ዘንድሮ ላይ ለየት ያለ አከባበር አለው። የነበርንበት ጊዜ ይታወቃል። በጣም በችግር በጦርነት ነው የከረም ነው። ያንንም ሆኖ ግን በፊቱ በተሻለ ሁኔታ ሰው ተገኝቶ በዓሉን እያከበረ ነው የሚገኙ ማለት ነው። እንደ ወረዳ ብዙ እንደዚህ ሄደናል ለምቷል የሚል እንትን የለኝም እስከዛሬ ባለው ሂደት ማለት ነው። ከዚህ በኋላ ግን ባለው መንግስትም ትኩረት ሰጥቶታል። ትኩረት ከሰጠው ዘርፍ አንዱ ነው ባህል ቱሪዝም። ያንን አጠናክረን ለመሄድ አንድ ልጅ እንደ እንትን የተጠቀምንበት አለ። ሪሰርቹን በዚህ ሰርቶ አሁን ላይ መጽሐፍ አሳትሟል። እርግጥ ወደ ገበያ ላይ ባንውለውም ያ መጽሐፍ አንዳንድ ምንጭ ሆነናል። ከዛ ውጭ ግን ዞንም በከፍተኛ ሁኔታ ድጋፍ እያደረገልን ነው። በተለይ እነዚህን ጋስጫና ጌታው ሸየን ለማበልጸግ የተሻለ ስራ እየረዳን ነው። ያንን ደግሞ እኛ ያንን ድጋፍ በመከተል እኛም የተሻለ ስራ ለመስራት ዝግጁ ነን። ከመጽሐፍ ማሳተም መጽሐፍ አሳትመናል። አሁን ላይ በእኛም ባይሆን ያው በግሉ ነው ያሳተመው። በዚሁም ቢሆን ሌሎች ነገሮችን ጨምረን ለመስራት ዝግጅት ላይ ነን ማለት ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበረ አባታችን ከጀማል ባሩ የጌታው ሸየን መስጊድ ሰባተኛ ከሊፋ የተከበራችሁ የጌታው ሸየን ትውልድ ዘር ሀረግ ያላችሁ አባቶች፣ እናቶች፣ እህቶችና ወንድሞች፣ የተከበራችሁ የተለያዩ ሀገራችሁ ክፍሎች የመጣችሁ ዑለማዎች፣ ማድሆች፣ ሙነሽዶች፣ በአጠቃላይ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሩቁን ቤተሰቦች ሁሉ እንኳን ለአንድ ሺ 497ኛው ለታላቁ ነቢይ አህረፈል ሀልቅ ጌታው ሸየን መውሊድ በዓል የመውሊድ በዓል መውሊድ ነቢይ ረቢዑል አወል በተሰኘውን በ12ኛው ቀን በመካ የተወለዱትና የአላህን ቁርአን ለሰው ልጆች ያወጁት የታላቁ የእስልምና ነቢይ ልደት በዓል ነው። ይህ ቀን ታላቅ ቀን እስልም በመሆናቸው ብቻ ከፍተኛ ግፍና መከራ ሲደርስባቸው የነበሩ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ከሌሎች ባህልና በቋንቋ ከሚመሳሰሉ ጎረቤት አረብ ሀገራት በላይ የተመረጠችና የተጓዙባት በአስተማማኝ ሁኔታ በንጉሥ ነጃሽ አማካኝነት በክብር ተቀብላ ያስተናገደች እንዲሁም ከለላና መከታ የሰጠች የእንግዳ አቀባበልን ለዓለም ያስተማረች አበሻዊ ብሩቅ ነበርናት። በነቢዩ መሐመድ አንደበትም እውነተኛ የፍትህ ሀገር መሆኗን እንዲህ ሲሉ ገልጸዋታል። ኢትዮጵያን አትንኩ፣ ብዙ አትዳፈሩ፣ ካለፋችሁ በቀር ቀድሞ ካልጀመሩ ጸንተ ሀበሻ ጋር እንዳትሞክሩ አስተናግደውና እነሱን አክብሩ በማለት ብቸኛዋን አፍሪካዊት ሀገር ገልጸዋታል። በሀገራችን ኢትዮጵያ እስልምናና መውሊድ ሲነሳ ጌታው ሰይድ ሙጃሂድ መሐመድ ሻፊ አልነጉሲና ለማንሳት አይቻልም። እሳቸው ሲነሱ ደግሞ የእሳቸው ፍሬ የሆኑት ጀማሉን አንይ፣ ዳንጉን አወቅ፣ ዳንጉን ሳዴ፣ አቅበሬ ሸህ፣ ገለምስል፣ ሸውቱየ ያበረከቱትን አስተዋጽኦ ታሪክና ትውልድ ለዘላለም ሲዘክራቸው የመውሊድ በዓል በ18ኛው መቶ ክፍለ ዘመን አጋማሽ ሁለተኛ አጋማሽ እንደተጀመረ ታሪክ ያስረዳል። የዚህ መውሊድ መሰረቱ ከ1734 እስከ 1797 እንደሆነ የሚነገርላቸው በደቡብ ወሎ ዞን ወረባቦ ወረዳ ቡሬ ቀበሌ የተወለዱት ታላቁ ሸህ ሰይድ ሙጃሂድ ከመሐመድ ሻፊ አስቃሪ ናቸው። መውሊድ ሲነሳ በደቡብ ወሎ ዞን በከላላ ወረዳ በእግር የሚገኘው የጌታው ሸየ መስጊድ ትልቁና አንጋፋው መስጊድ ነው። መስጊዱን የመሰረቱት ሰይድ ሸክ ሸሪፍ ኢብራሂም ጦሃ ወይም ሸረፈዲን ወይም የቦረናው ጌታ እንዲሁም ጌታው ሸየ እየተባሉ ይጠራሉ።
በ1808 ዓመተ ምህረት ተወለዱ ሲሆን መስጂዱን በ1847 እንደቆረቆሩ ታሪካቸው ያስረዳል። ጌታው ሸዬ ዝንታለም በተአምረኛነት የከነፉ በአድራጊነት ቀለማዊ ወርት ያረፈባቸው ፍጹም ትልቅ አዋቂና ግርማ ሞገስም ነበሩ። ትጉህና ነበሩ። ዛሬም ባጸደ ሥጋና ባጸደ ነፍስ የሆነው በቦታው በዚህ ሁኔታ ደምቀው ይገኛሉ። ያዜሙት የሰላም ዝማሬ የተከሉት የሀገር ፍቅር ፍሬ ጽናትና ዕድሜም አላጣም። የትውስታው ሽታም አልደበዘዘም፣ እንደውም እንደ ትኩሱ ይነሸነሻል። ፍጹም የሆኑ ጌታቸውን የሚፈሩ የእዝነትና የቸርነት የተቋ ባለቤት የነበሩ የአላህ ባሪያ የአላህ ወዳጅ የነበሩ ታላቅ ወልጅም ነበሩ። በነበሩበት ዘመናቸው በዓይናቸው ያዩት በእጃቸው የዳሰሱት ታማሚ ችግረኛ ከመሙ ፈውሰው መካኖችን አስወልደው ልጅ የሌለውን ልጅ ሰጥተው የዳህየውን አክብረው ከችግር አላቀው ለራሳቸው ሳይሆኑ ለሰው ኑረው ያለፉ ታላቅ አባትም ናቸው። የእዝነታቸው ልክ ማጣት አላህን እኔን ትልቅ የጀሃነምን የመሞላ አድርገኝና የተወልዳጁን ነቢይ ኡመተል መሐመድን ጀነት አስገባኝ ብለው ሁልጊዜ ዱዓ ሳይለያቸው የሚያደርጉ ሙሉ የሆኑ የእዝነትና አስደናቂ የከራማ ባለቤትም ነበሩ። እንደነ ሀጂ አብዱልባሲጥ ሚናሴነፍ ያሉ የዓለም አቀፍ ተፍሲር ሊቆች በጠዋት በማታ ሸረፈዱና አውስተው አይጠጉም ነበር። የፈለገውን የፈለጋቸውን ከመስጊዳቸው አያጣቸውም። ፈልጎ የሚያገኛቸው ደገር ነበር። ሸረፈዱን የተቸገረን አብርተው ድሆች ጋር ምረው ስለ ድሆች ተሟግተው እስላም ክርስቲያኑ ጋር የኖሩ ድሆች ጋር በልተው አብልተውና የዲሃምባ አባት የነበሩም ነበሩ። ሸረፈዲን ቀዬ ሶላተል ጁሙዓ ያሳለፈ 80 ይገረፍ እንደነበረም ታሪካቸው ያስረዳል። የደገር ሙሽራ ካሚሉ ካሚሉ፣ ሰይድ ሸረፈዲን ካሚሉ ካሚሉ፣ የቦረናው ንጉሥ ካሚሉ ካሚሉ፣ የታመመን ሁሉ ታሽራለሁ አሉ፣ የደህየን ሁሉ ታከብራለሁ አሉ የተባለላቸውና ብዙ ያልተነገረላቸው የዓለማችን ምጡቅ አባትም ነበሩ። ወሎ የሃይማኖትና በአምሮነት የተጋመደ የሰላም አምባሳደር ምድር ስትሆን ፍጹም የሆነ ፈጣራቸውን የሚፈሩ የእዝነትና የቸርነት የተቀዋ ባለቤት የነበሩ ታላቅ ዓለሞችን ምድር ነው። ወሎ ሙሉ የሆኑ የእዝነትና አስደናቂ የከራማ ባለቤት የነበሩ በርካታ አራት ዓይን አባቶችና ኢትዮጵያ ለዓለም ሕዝቦች ያበረከተ አካባቢና እኛም የነሱ ልጆች በመሆናችን እጅግ ከፍተኛ ኩራት ሊሰማንም ይገባል። ለዚህም ከጌታው ሸዬ በተጨማሪ እነ ሰይድ ሙጃሂዱ፣ እነ አባ ጌትዬ፣ እነ ሀጂ ቡሽራ፣ እነ ፍቂህ ዞበር፣ እነ ሀጂ አቡዬ፣ እነ ሸህ ሁሴን ጅብሪል፣ እነ ሸህ ጦልሃ ጃፈር፣ እነ ሸህ ሚሌና ስማቸው ተዘርዝሮ የማያልቅ ዓሊሞችና ወልጆችም የተፈጠሩባት ምድር ናት። ሆኖ ሀገራችን ኢትዮጵያ እስልምናን ቀድሞ ከተቀበሉና ካስተናገዱ ሀገሮች መካከል አንዷ እንደመሆኗ ረጅም የዕልም ታሪክ ያላት አገር ናት። በኢትዮጵያ ዓለም አቀፍ እውቅና ያላቸው ዑለሞች በእውቀት ብቻቸውን የሚዋደዱ ድንቅ ዑለማዎችን ፈልቀውባታል። የጥንቱን ትተን በቅርቡ በ1900 በ19ኛው ክፍለ ዘመንና በ20ኛው ክፍለ ዘመን እንኳን አስደናቂ የዕልም ሰራዊት ማፍራት የቻለችም አካባቢ ነው ወሎ። መውሊድ በሀገራችን በተደራጀ ስርዓት እንዲካሄድ ያስቻሉት ሸህ መሐመድ ሻፊ ጀማ ንጉሥ ሙጃሂድ ከእነዚህ ብቁ ዑለሞች መካከል አንዱና ዋነኛው ናቸው። በሀገራችን መውሊድ በሐረር አካባቢ የነበሩ ታላቅ ሰው ሸህ ሐሺም ሽረሬ እንደጀመሩት የሚነገር ቢሆንም በህዝባዊ መታሰቢያነት የተጀመረውና በስፋት የታወቀው በሸህ መሐመድ ሻፊ አልነጎሲ ነው። ከእሳቸውም ተቀብለው ዕውቁ ዓሊም ጀማሉን አንይ በመረከብ ለደረሳቸው ለሸህ ዳንዩን አወል አቀበሉ። የዳናው ኮከብ በዚክርና በዱዓ አደራጅተው በመላ ሀገራችን እንድትዳረስ አደረጉ። ወሎ በመንዝማን በኩል ታላቅ ተሰጥኦ የነበራቸው ማዴዎች እንደነ ሸህ መሐመድ አመዴ፣ እንደ ሲራጅዲን፣ ሸህ መሐመድ አወል፣ ሸህ ሁሴን ኮምቦልቻና ሸረፈዲን እንዲሁም ልዩ ወዳጅ የሸረፈዲን ልዩ ወዳጅ የሆነችው ጃኖ ዘመን ተሻጋሪ መንዝማዎች በመጽሐፍ ለዓለም ሙስሊም ማህበረሰብ ታላቅ አስተዋጽኦ ያበረከተ አካባቢ ነው። የመውሊድ በዓል አላህ ነቢዩ መሐመድን ለዓለም ሙስሊሞች የሰጠውን በረከት በመሆኑ ለፈጣሪ ምስጋና የሚቀርብበት የደስታ ቀን ነው። የመውሊድ በዓል የታረዘ የሚለብስበት፣ የተጣላ የሚታረቅበት፣ የተራበ የሚጠግብበት፣ የታመመ የሚጠየቅበት፣ ትንሹም ትልቁም አንድ የሚሆንበት፣
የኩልነትና የነጻነት ለሀገርና ለህዝቡ የሚደረግበት የመልካምነትና የበጎነት ልዩ በዓል ነው። ውድ በዓሉ ታዳሚያና የእምነቱ ተከታዮች፣ እናቶች፣ አባቶች፣ እህቶችና ወንድሞች፣ ይህ የተከበረ ቦታ ለእኛ ለኢትዮጵያውያን መካ መዲናችን በመሆኑ ሀሪማው በየዓመት አንድ ቀን መውሊድ የሚከበረበት ቦታ ብቻ ሳይሆን የዓለም ሙስሊሞችና ቱሪስቶች የማስተማሪያ የመመራመሪያ ትውልድ የመቅረጫ ቦታ እንዲሆን ከአሁን በፊት በመንግስት በኩል የተሰሩ የመሠረተ ልማት ስራዎች ተጠናክረው የሚቀጥሉ ሲሆን ህዝበ ሙስሊሙና የአካባቢው ማህበረሰብ ሀሪማውን ታሪኩንና ክብሩን በሚመጥር መልኩ እንዲታደስ የድርሻችሁን እንድትወጡ በዚሁ አጋጣሚ ጥሬን አስተላልፋለሁ። በመጨረሻም በዚህ ልዩ የደስታ ቀን በዓል ስታከብሩ ለእኛ መኖር ሲሉ በዱር በገደሉ አጥንታቸውን ለከሰከሱ ደማቸውን ላፈሰሱ በዚሁ አጋጣሚ ጥሬን ለማቅረብ እወዳለሁ። በዓሉ የሰላም፣ የፍቅር፣ የአንድነት ፈጣሪ የልባችሁና የሞራዳችሁን እንዳሳካላችሁ መልካም ምኞቴን እየገለጽኩ ለሚቀጥለው ዓመት ከዚህ በተሻለና በተደራጀ መልኩ ፈጣሪ እንዲያገናኝን ዓመቱን የሰላም ዓመት ያድርግላችሁ በማለት መልእክቴን በዚሁ አጠቃልላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። አመሰግናለሁ። ሰፈር ያደረገው በናፋቂ ሆዴ ሁለዚህ መርዶ ነው እሱንም ወዴ እንደሱ የሚያምር ማንም ማና ይወልዴ ሸፊቅ ነው ሮሮ ለባለ ዘመዴ ነቢ መሸሻ የገርዶ የተገኘ ነቢ ዘይኔ